እባብ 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 666 እንዴት ነው መታረባት ራብሱ ነገራን ብዙ ነገር ያረጋቸዋት ምን ለታረባት ሌላስ አላክሳለች ያው እንዴት እንድትሆን ነው የምትፈልጉት ያው ለታ መጥባለሽ ከተማረችው ጋር ፊደል መቅጠር አረኛ ብዙ ነው ታስለቅሷት አላችሁ ምን እንድትሆን ነው የምትፈልጉት እንድታብድ እንድታብድ አዎ አብዳለች ትንሽ ነው ቀረ እነማን ናችሁ እናንተ እኛ አዎ ድግምት አለን እሺ ሌላስ ሟርት አለን ሌላስ 66 አለቃችሁ ነው? አዎ ማናው ነንኛ? አለቃችሁ ነው ዋናው። ማራታለው ሌላስ? እቺ ልጇን አቃጠልኩት በእሳት ተቃጠለ። በልጇ ተቃጠላለች። ባሏን ፈታውት አለቆዚ ነው። እሱ ራሱ አለከና። አለሱም ታስሯል በጫት። እዚች እት ጋር የመጣ ሰው አለ? በጫት አለ እንደ ከሰጣለ። ህይወቷን መራር አረከባት። አዎ ምኗ ነህ አንተ ወንድሜ? ባለቤቷ ነኝ። ባለቤቴ ናት? አዎ። እስቲ ባለቤቴ ነሽ ባላት። ባለቤቴ ነሽ? ተመልከት ተመልከት ታቀዋለ? አያምናትም። ይወዳታል እነሱ ይዋደዳል። ቤተሰብ ራሱ አይፈልግም። አንተ ግን ደስ አይልህም? አዎ። እንዲፋቱ ትፈልጋለህ? አትስማሙም? በጣም አንስማሙም። እኔ ራሴ ሌላ ክለል ያለው። አታልቅስ። ይሄንን ያደረገው እሷም አንተም አይደለህም። መካከላችሁ ላይ ጣልቃ የገባውን መራሩን ዛሬ እግዚአብሔር ይነቅለዋል። አሜን። ሚ ባለቤትህን ያዘውን ዛሬ እናባረረውና ሚስትህን እንሰጣለን። አሜን። ብዙ ነገር ነበረን፣ ብዙ ነገር ተበተነብን። ዛሬ ግን ሞባይል ምን ነበረኝ እኔ ግን ተበተነብኝ ሁሉ ነገር። ዛሬ ግን ይመለሳል በሁሉ ነገር። አሜንና በእናተ ችግር አይደለም። መካከል ገብቶ ነገሮቻችሁን ባዶ ያደረገውን ዛሬ እሱን እናስወጣና የእግዚአብሔር በረከት ቤታችሁ ይገባል። አሜን። አሜን ነው ወይ? አሜን። ነፃ እንድትሆን ትፈልጋለህ? አዎ። ተመልከት ወደዚህ 66ም የትኛው ሞሃርት ጭንገፋ ቤቱን የረበሽ አሁን በጌታ በኢየሱስም ለቀሃት። ለልታ ጭብጨባ ለኢየሱስ ክብር። ያመለጠ እኔ ነኝ። ነፃናት ነፃናት ተተና። ክብር ለጌታ ይሁን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ለማን የመጣውታል? ለማን የመጣውታል? እነት አልቅሽ ቀኔ ዛሬ ነው ብዬ ቀኔ ምንድነው አለ ዛሬ ነው። አሜን። እቤቷ ሰርታ መጣች። እነትም ዛሬ ቀኗ ነው። እስከ ዛሬ ቤታችሁ ላይ የነበራችሁን ሁሉ የበላ ከሱ አይደለም። አሜን። እሱ አይደለችም። ከእንግዲህ በኋላ ነገሮቻችሁ ሁሉ መመለስ ይጀምራሉ። እናንተም አትጣሉ። አሜን። አሜን ነው ወይ? አሜን አሜን። ደስ አላለህም እንዴ? ደስ ብሎኛል። ዛሬ ጣላትን እግዚአብሔር ከቤት አውጥቶላችኋል። እየተቃቀፋችሁ ደስ ብላችሁ ጌታን እያመሰገናችሁ ታያይዛችሁ ሂዱ። ጌታን ባርኩ፣ ጌታን አመስግኑ። ሃሌሉያ። ያለስ ነው ያከሳሴ ጉድልላበት ያለስ ነው ደጁ ጌታ በተከበረ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ያመለጠ። እንዴት ነው መታረጋ? ያለን አስሮናል። ታጥረነው 10 አመታችን 10 ወንድም አልኮል ነውኛ ኑሮ እንዳት ብንብላ እንድትሄድ ተቃጠልን። አሁን እንሄዳለን። ገዳም ለገዳም እዛ ስትዞር አሁን ዛሬ ወላለስ እንሄዳለን። ተፈተናል፣ እንፈታለን። አሁን በጌታ በኢየሱስ ክርስቶስ ያደረጋችሁባትን ሁሉ ይዛችሁ የዘር ማንዘር አሁን ለቃችሁ። እልልታ ጭብጨባ ለኢየሱስ ክብር። እስረኝ ጥብቅ አረገና ከኔ መጣሽ? ከአዳማ ነው? አሞሽ ነበር ጉሮሮሽ ላይ? አዎ። ይሄንን ያደረገው ጨለማ ዛሬ ተነቅሏል። አሜን አሜን። ተፈውሰሻል በጌታ በኢየሱስ ስም። አሜን አሜን። ነጻ ነሽ። ተባረክ ጌታ።
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።